ከዊኒፔግ ነዋሪዎች የተሰጠ የአቋም መግለጫ። ህወሓት መራሹ አፋኙና ጨፍጫፊው አገዛዝ የኢትዮጵያን ህዝብ በዘር ከፋፍሎ የቋንቋን መሰረት ያደረገ ፌዴሬሽን መስርቻለሁ በማለት ለ27 ዓመታት ወገኖቻችንን ረግጦ ሲገዛ እንዳለ የሚታወቅ ነው። ይህ ዘረኛ ቡድን በጠመንጃ ኃይል ስልጣን ላይ ከወጣበት ጊዜ ጀምሮ የጣሊያን ቅኝ ገዢ ሞክሮ ያልተሳካለትን ህዝብን በቋንቋ ከፋፍሎ ረግጦ መግዛት እንዲቻለው እስካሁን ድረስ ያልተቆጠበ ጥረት ሲያደርግ ቆይቷል። ህወሓት ገና ከመጀመሪያው አማራና ኦርቶዶክስን አከርካሪውን መስበር ነው ብሎ የተነሳበትን ዓላማ ተግባራዊ ለማድረግ ኢትዮጵያዊነትን አጠንክራ የምታራምደውን የኢትዮጵያ ኦርቶዶክስ ቤተክርስቲያንን ለማዳከም በፓትርያርክ ሹሞ እንድትከፋፈል አድርጓታል። በጎንደር አደባባይ ባህታዊውን ገድሏል፣ ረሽኗል። የደርግ መንግስት እንኳን ያልሞከረውን የዋልድባን ገዳም ደፍሯል። በቅርቡ ወልዲያ ላይ የጥምቀትን በዓል አክብሮ ታቦቱን አጅቦ በሚሄደው ህዝብ ላይ የኦርቶዶክስ ሃይማኖትን በመድፈር አስለቃሽ ጢስ በመወርወር ታቦቱን በተሸከሙ ቄሶች ላይ ጉዳት አድርሷል። ወጣቶችም ተገድለዋል። ለዘመናት በኢትዮጵያ ውስጥ ከክርስትና ሃይማኖት ጎን ለጎን በኖረው በእስልምና ሃይማኖት የውስጥ ጉዳይም ጣልቃ በመግባትና በመከፋፈል ለሃይማኖታቸው ቆመው የእስልምና ሃይማኖት ተከታዮችንና የድምጻችን ይሰማ መሪዎችን ወደ እስር ቤት ወርውሯል። አፋኙ አገዛዝ በብሔረሰቦች መካከል ግጭት እንዲቀሰቀስ ትንኮሳዎችን አካሂዷል። አማራን ከኦሮሞ፣ አማራን ከትግሬ፣ አማራን ከአፋር፣ ሶማሌን ከኦሮሞ፣ ሲዳማን ከጉጂ ወዘተርፈ አጋጭቷል። ኦሮሞና አማራ አንድ ከሆኑ አለቀልን ማለት ብቻ ሳይሆን ከስልጣን ከወረድንም ያልቅላችኋል በማለት የትግራይን ህዝብ በፍርሃት እንዲዋጥ ከቀሪው የኢትዮጵያ ህዝብ ጋር ያለውን ግንኙነት ሆን ብሎ እንዲሻክር አድርጓል። በቋንቋ ከከለላቸው የክልሎች እና ክልሎች ከሚላቸው መሬት እየቆረሰ የትግራይ ክልል በሚባለው ውስጥ እንዲካተት አድርጓል። የሀገሪቱን ሀብት ዘርፏል። በርካታ ገንዘብም ወደ ውጭ አሸሽቷል። ጋዜጠኞችን በማሰር ሀገራችን ኢትዮጵያ ከአፍሪካ የቀዳሚነቱን ቦታ እንድትይዝ አድርጓታል። አገዛዙ ኢትዮጵያ ሀገራችንን የፖለቲካ ድርጅት መሪዎች አባላትና ደጋፊዎቻቸውን በብዛት በማሰር ከሚታወቁት ሀገሮች አንዷ እንድትሆንም አድርጓታል። አፋኙ አገዛዝ የኢትዮጵያን ህዝብ ከፋፍሎ የአፈና ስርዓትን ለዘመናት እንዲቀጥል ለማድረግ ያልተቆጠበ ጥረት ቢያደርግም ኢትዮጵያውያንን ያስተሳሰረው የኢትዮጵያዊነት ሀረግ እንዲበጠስ ከፍተኛ ጥረት ቢያደርግም ጎንደር ላይ የኦሮሞ ደም ደማችን ነው የሚለው መፈክር ከተሰማበት ጊዜና በምላሹ ደግሞ ጣና የኛም ነው የሚለው ከኦሮምኛ ተናጋሪዎች አካባቢ ከተነገረበት ጊዜ ጀምሮ ኢትዮጵያዊነትንና አንድነት እየለመለመ እየጠነና እየጠነከረ የሚገኝበት ደረጃ ላይ ደርሰናል። ይህ ቀድሞም የነበረው የአብሮነት እየለመለመ ያለውን የኢትዮጵያዊነት ስሜት ይበልጥ እንዲጠናከር ኢትዮጵያንና ወገኖቻችንን የምንወድ ሁሉ ጠንክረን መስራት ይኖርብናል። በአሁኑ ሰዓት በአንድ በኩል ህዝቡ የ27 ዓመት የግፍ አገዛዝ በቃኝ በማለት ትግሉን በጎበዝ አለቆች፣ በፋኖች እና በቄሮዎች እያካሄደ የሚገኝበት ጊዜ ሲሆን፣ በሌላ በኩል ደግሞ አምባገነኑ አገዛዝ የአፈና ስርዓቱን እንደ ቀድሞ ማስቀጠል ያልቻለበትና መፍረክረክ ደረጃም ላይ የደረሰበት ጊዜ ነው። በመሆኑም ጊዜ ለመግዛት እንደተለመደው ለማጭበርበር ባህሪው የማይፈቅድለትን ስህተቶቹን በማመን ተሐድሶ አድርገናል፣ ለውጦችን እናደርጋለን በማለት በአደባባይ የውሸት ቃል እንዲገባ ተገዷል። ቃል የገባው ተገዶ እንጂ በሀገራችን ውስጥ ተንሰራፍተው የሚገኙትን ዘርፈ ብዙ ችግሮች በእውነትም ለመፍታት አልነበረም አይደለምም። የችግሮቹ ሁሉ ምንጭ ራሱ አገዛዙ ነው እና ሊፈታውም አይችልም። የአገዛዙን ዋሾነት በማስረጃ ለመደገፍ ያህል በኢትዮጵያ ውስጥ የፖለቲካ እስረኞች የሉም እያለ ለዘመናት እንዳላስተጋባ ሁሉ ቃሉን የጠበቀ ለማስመሰልና ለማዘናጋት የተወሰኑ ሰዎችን በፈታ 2 ሳምንት ባልሞላው ጊዜ ውስጥ ወልዲያ ላይ የኦርቶዶክስ ሃይማኖትን በመድፈር በሰራዊትና በሄሊኮፕተር በመታጀብ ወጣት፣ ሽማግሌ፣ ወንድ ሳይል በአማኞች ላይ ከፍተኛ ጉዳት አድርሷል። ህይወትም እንዲያልፍ ሆኗል።
ስለዚህ በአግራችን ውስጥ ራሱን በህዝብ ላይ በኃይል ጭኖ እየረገጠ ያለው አፋኝ ጨፍጫፊ ዘረኛና አምባገነን አገዛዝ ተወግዶ በህዝባዊ ስርዓት መተካት አለበት። ይህም እሁን እንዲሆን ህዝባዊ ትግሉ በውሸት ቃልና ተስፋ ለአፍታም ያህል ሳይዘናጋ ተጠናክሮ መቀጠል አለበት። በመሆኑም እኛ በዊኒፔግ ከተማ በማኒቶባ ክፍለ ሀገር በምድረ ካናዳ የምንገኝ ኢትዮጵያውያን በዛሬው ዕለት ጥር 22 2010 ዓመተ ምህረት ጃንዋሪ 28 2018 ዓመተ ምህረት በአገራችን ተጨባጭ ሁኔታ ላይ ተወያይተን አገዛዙ በወገኖቻችን ላይ የፈጸመውንና እየፈጸመ ያለውን ኢሰብአዊ ድርጊት አፈናና ግድያ በጥብቅ ያወገዝን የሚከተለውን ባለ 8 ነጥብ ውሳኔ አስተላልፈናል። አንደኛ፣ በኢትዮጵያችን ውስጥ ህዝባዊ ስርዓትን ሁን ለማድረግ እንዲቻል ህዝባዊ ትግሉ ተጠናክሮ መቀጠል ስለሚገባው ለታጋይ ወገኖቻችን አስፈላጊውን ድጋፍ ሁሉ ለማድረግ ተስማምተናል። ሁለተኛ፣ የሀገር ውስጥም ሆነ በውጭ የሚገኙ ኢትዮጵያዊ የመገናኛ ብዙሃን ዝምታቸውን በመስበር ሙያዊ ግዴታቸውን እንዲወጡና በሀገራችን ውስጥ የሚፈጸመውን በደል በአግባቡ እንዲዘግቡ እንጠይቃለን። እስካሁን ግዳጃቸውን የተወጡትን ከልብ እናመሰግናለን። ሶስተኛ፣ ዓለም አቀፍ የዜና አውታሮች ትክክለኛውን የታሪክ ቦታ በመያዝና ህዝብን በመወገን እንዲቆሙና የኢትዮጵያን ህዝብ በደልም ለዓለም ህብረተሰብ በትክክል እንዲዘግቡ እንጠይቃለን። አራተኛ፣ ኢትዮጵያውያንን እየጨፈጨፈ በስልጣን ላይ ያለውን አፋኝ አገዛዝ በገንዘብም ሆነ በማንኛውም መልኩ የሚረዱ የውጭ ሀገር መንግስታት የኢትዮጵያ ህዝብ እንደሚፋረዳቸው አውቀው አሁኑኑ ድጋፋቸውን እንዲነሱት እንጠይቃለን። አምስተኛ፣ በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን በወልዲያና በሌሎች ከተሞች አገዛዙ የፈጸማቸውንና እየፈጸማቸው ያሉትን ግፎች፣ ኢሰብአዊ ድርጊቶች፣ ግድያዎች ወዘተ ከማውገዝ አልፎ ኃይላችንን አስተባብረን እንደ 1997ቱ እንዲሁም በሳውዲ አረቢያና በሊቢያ ውስጥ በወገኖቻችን ላይ በደረሰው በደል ምክንያት ቀፎው እንደተነካ ንብ በጋራ እንደጮኸ ሁሉ አሁንም ተመሳሳይ እንቅስቃሴዎችን በአስቸኳይ እንዲያካሄዱ እናሳስባለን። ስድስተኛ፣ የወገኖቻችንን የስቃይ ዘመን ለማሳጠር እንዲቻል የፖለቲካ ድርጅቶች በጋራ በመታገል የሚጠበቅባቸውን ሚና እንዲጫወቱ እናሳስባለን። ሰባተኛ፣ በወልዲያና በተለያዩ የሀገራችን ከተሞች ውስጥ በተፈጸሙት ግድያዎች የተሰማንን መሪር ሐዘን የሞት አደጋ ለደረሰባቸው ወገኖቻችን እየገለጽን ገዳዮቹን በአስቸኳይ ለፍርድ እንዲቀርቡ እንዲሁም ለሟች ቤተሰቦች ካሳ እንዲከፈል አጠንክረን እንጠይቃለን። የመከላከያ ኃይል የሚባለው ሀገርና ሕዝብን ለመከላከል እንጂ የአፋኞች መሳሪያ መሆን እንደሌለበት በማመን ውሎ አድሮ ትቢያ መሆኑ የማይቀረውን አምባገነን አገዛዝ ከማገልገልና በታሪክና በሕዝብ ዘንድ ተጠያቂ ከመሆን ለመዳን ጊዜው ሳይመሽ አሁኑኑ ሕዝባዊ ትግሉን እንዲቀላቀሉ ጥሪያችንን እናቀርባለን። ዊኒፔግ፣ ማኒቶባ፣ ካናዳ ጥር 22 2010 ዓ.ም